የጥሪ ማሳመሪያ አገልግሎት የሞባይል አገልግሎት ደንበኞች ስልክ ሲደወልላቸው ወይም ወደ ሌላ ሰው ሲደውሉ ከሚሰሙት ከተለመደ የስልቅ ጥሪ ውጪ የፈለጉትን የጥሪ ማሳመሪያዎች መጠቀም የሚያስችል አገልግሎት ነው የጥሪ ማሳመሪያ አገልግሎት በአምስት ብር ወራዊ ክፍያ ማግኘት ይችላሉ በተጨማሪ የጥሪ ማሳመሪያዎችን መግዛት ስጦታ መላክ በግል ማህደር ውስጥ የሚገኙ ዜማዎችን ማስተዳደር ና ቅድሚያ የሚሰጡትን የጥሪ ማሳመሪያዎች መምረጥ ያስችሎታል ከግል ማህደር ውስጥ ጥሪ ማሳመሪያ ለማዘጋጀት በቅድሚያ ዋናው ማውጫ ለማግኘት ኮከብ ስምንት ለት መሰላል ይደውሉ የመሰላል ምልክትን በማስገባት ወደ ቀጣይ ገጽ ይሂዱ ከዚያም ከሚመጡት ዝርዝሮች ውስጥ የግል ማህደሩን ለማግኘት የሚለውን ይምረጡ እንደተመዘገቡት የጥሪ ማሳመሪያ አይነት ምርጫ ይመጣሉታል ለመደበኛ የጥሪ ማሳመሪያ አንድን ለደዋ የጥሪ ማሳመሪያ ሁለትን መጠቀም ይችላሉ ለምሳሌ ለደዋ ጥሪ ማሳመሪያ ሁለትን ሲልኩ የእኔ ዜማዎችና የሙዚቃ ማህደርን ያገኛሉ ለእኔ ዜማዎች አንድን ይላኩ በግል ማህደሮ ውስጥ ያለትን የጥሪ ማሳመሪያ ዝርዝር ያመጣልታል የመረጡትን የጥሪ ማሳመሪያ ለራስ መጠቀም ለሌሎች በስጦታ መላክ ወይም ከግል ማህደሮ ውስጥ ማጥፋት ይችላሉ የሚፈልጉትን ጥሪ ማሳመሪያ ከዝርዝር ውስጥ እስከሚያገኙ ድረስ የመሰላል ምልክትን እየላኩ ይቀጥሉ የመረጡትን የጥሪ ማሳመሪያ ቁጥር ያስገቡ የመረጡትን ማሳመሪያ ለራሶ መጠቀም ከፈለጉ የጥሪ ማሳመሪያውን ያዘጋጁ አንድ ቁጥርን ያስገቡ ነባሪና የግል የሚሉ ምርጫዎች ይመጣሉ ነባሪ ማለት ለሁሉም ስልክ ቁጥሮች ማሳመሪያውን ለመጠቀም ሲሆን የግል ደግሞ ለተወሰኑ ስልክ ቁጥሮች ማሳመሪያውን ለመጠቀም የሚያስችል አማራጭ ነው ለሁሉም ስልክ ቁጥሮች ለመጠቀም አንድ ቁጥርን ያስገቡ ለማረጋገጥ አንድ ቁጥርን ደግሞ ይላኩ የጥሪ ማሳመሪያ መቸት ተሳክቷል የሚል መልእክት ያገኛሉ የጥሪ ማሳመሪያውን ለተወሰኑ ስልክ ቁጥሮች ለመጠቀም ከፈለጉ ደግሞ የግል የሚለውን አማራጭ የያዘውን ቁጥር ይላኩ የስልክ ቁጥር እንዲያስገቡ የሚጠይቅ አማራጭ ይመጣሉታል ቁጥሩን ያስገቡ በመጨረሻም ለማረጋገጥ አንድ ቁጥርን ይላኩ